ንቦች ከማደንቃቸውና ከመወዳቸው ኢንሴክቶች አንዱ ናቸው። ምክንያቱም በጣም ጥሩ ፖሊኔተሮች ስለሆኑ ፖሊኔተሮች በጣም አስፈላጊ ናቸው ለኛ ለሰዎች። ሰዎች ከሚበሏቸው 75 በመቶ የሚሆኑ የተለያዩ እህሎችና ፍራፍሬዎች በፖሊኔተሮች የተነሳ ነው የሚመረቱት። እናም ንቦች እና ሌሎች ፖሊኔተር የሆኑ ኢንሴክቶች ባይኖሩ የምንበላቸው ምግቦች በጣም ያንሱ ነበር። ሁለተኛው ምክንያት ደግሞ ንቦችን የሚወዳቸው በጣም እጅግ በጣም የሚወደውን ማር ስለሚያመርቱ ነው። ማምረትን ብቻ ሳይሆን በብዛት ማምረት ይችላሉ። እና በጣም ነው የሚደንቀኝ። በዚህ ቪዲዮ ላይ ስለ ንቦች እንማራለን። ንቦች በእንግሊዘኛ honeybees ነው የሚባሉት። honey ማር ማለት ነው። ንቦች ሶሻል ወይም ማህበራዊ ኢንሴክቶች ናቸው። ማለትም አብረው እየተረዳዱ ነው የሚኖሩት። አንድ ጋ የሚኖሩ ንቦች አንድ ኮሎኒ ይባላል። አንድ ኮሎኒ ንቦች ደግሞ የሚኖሩበት ቦታ ኔስት ይባላል። በአንድ ኔስት ውስጥ ወይንም በአንድ ኮሎኒ ውስጥ 3 የንብ አይነቶች ይገኛሉ። ሁሉም ኮሎኒ አንድ ንግስት ይገኝበታል። አንድ ብቻ ናት ንግስት ያለችው። እና እንደምታዩት ንግስቷ ከሁሉም የንብ አይነት ትልቋ እሷ ናት። ሁለተኛው የንብ አይነት ደግሞ ድሮንስ ናቸው። ድሮኖች ወንዶች ሲሆኑ ከንግስቷ ንብ አነስ ይላሉ በመጠን። እዚህ ጋር የምታዩት ምልክት የወንድ ምልክት ሲሆን ወንድ እንደሆኑ ነው የሚነግረን። ድሮኖች በአንድ ኮሎኒ ውስጥ ከ300 እስከ 3000 ሊኖሩ ይችላሉ። እንደ ወቅቱ ነው የሚወስነው። ስለ ቁጥራቸውና ስለ ወቅቱ በኋላ ላይ በደንብ እናወራለን። ሶስተኛው የንብ አይነት ደግሞ እነዚህ አነስ ያሉት ሰራተኛ ንቦች ወይንም worker bees ናቸው። እነዚህ worker bees ሴቶች ናቸው። ይሄ ምልክት እዚህ ጋር የምታዩት የሴት ምልክት ነው። ንግስቷም ሴት ናት። worker bees ወይም ሰራተኛ ንቦቹም ሴቶች ናቸው። ሴቶችም ቢሆኑ ከንግስቷ ጋር የሚለያዩት ንግስቷ መውለድ ስትችል፣ እነዚህ worker bees ግን መውለድ አይችሉም ወይንም መሃን ናቸው። በአንድ ኮሎኒ ውስጥ 30000 እስከ 80000 የሚሆኑት እነዚህ ሰራተኛ ንቦች ናቸው። ማለትም አብዛኛው ንብ እነዚህ ሴት የሆኑት worker bees ናቸው። እናንተ ደጅ ላይ አበባ ጋር ሲበሩ የምታዩቸው ንቦች በሙሉ እነዚህን worker bees ነው የምታዩቸው። እስቲ ስለ ያንዳንዱ የንብ አይነት በሰፊው እንመልከት። መጀመሪያ የምናየው ስለ ንግስቷ ንብ ሲሆን ቅድም እንደተናገርኩት በአንድ ኮሎኒ ውስጥ አንድ ንግስት ንብ ብቻ ነው ያለችው። እንደ መሪ ብላችሁ አስቡ። አንድ ሀገር አንድ መሪ ነው አይደለ ያለው? እንደዛ አንድ ኮሎኒ ውስጥ ደግሞ አንድ ንግስት ብቻ ናት ያለችው። እናም ከሁሉም ንብ ትልቁ ወይንም ትልቋ ንግስቷ ናት። እንደምታዩት እዚህኛው ፎቶ ላይ ንግስቷን እስቲ ለማግኘት ሞክሩ። በመጠን ከሌሎች ንቦች ጋር አስተያዩ። አገኛችኋት? እቹትና እዚህ መሀል ላይ ያለችዋ ናት ንግስቷ ንብ። ከሁሉም ረዘም ትላለች፣ ጠቆርም ትላለች አይደለ? ለየት ትላለች ከሌሎቹ። እነዚህ በሙሉ ሰራተኛ ወይንም worker bees ናቸው። ከworker bees-ዎቹ ረዘም ብላ ተለቅ ትላለች አይደለም? እቺ ንግስት ንብ ሴት ናት ብለናል። worker bees-ዎቹም ሴት ናቸው። የሚለዩት በምንድን ነው? የንግስቷ ማህፀን እንቁላል መጣል ይችላል። ነገር ግን የነዚህ የworker bees ማህፀን እንቁላል መጣል አይችልም። ማለትም መሃን ናቸው፣ እንቁላል መጣል አይችሉም። ስለዚህ የንግስቷ ዋነኛ ስራዋ ንቦችን መውለድ ነው፣ ወይንም እንቁላል መጣልና የኮሎኒውን ቁጥር መጨመር ነው።
ንግስቷ ጾታዊ መራቦስ ለመሳተፍ ግዴታ ከወንድ ንቦች ጋር ግንኙነት ማድረግ ይኖርባታል። ወንድ ንቦች ደግሞ እነዚህ ድሮኖች ናቸው። ከድሮኖች ጋር ግንኙነት በመታደርግበት ጊዜ ንግስቷ በማህፀኗ ውስጥ የድሮኖቹን የወንድ ዘር ወይንም ስፐርም የምታስቀምጥበት ለየት ያለ ቦርሳ አላት። ከዛም እንቁላሎቿን ከስፐርም ጋር ታገናኛለች። ሁሉንም ግን አታገናኝም። ከስፐርም ጋር የሚገናኙት እንቁላሎች ፈርቲላይዝ ተደረጉ ይባላል አይደለም? የሴቴ ዘር የሆነው እንቁላል እና የወንዴ ዘር የሆነው ስፐርም በሚገናኙበት ጊዜ ፈርቲላይዜሽን ይባላል። እነዚህ ፈርቲላይዝድ የሆኑት እንቁላሎች ሲጣሉ ላርቬ የሆኑና ወደ ሴት ወርከር ቢዝ ይቀየራሉ ሲያድጉ ማለት ነው። ንግስቷም ፈርቲላይዝ ያልተደረጉ እንቁላሎችም ትጥላለች። ማለትም የራሷን እንቁላል ከወንዴ ዘር ወይም ስፐርም ጋር ሳታገናኝ የራሷን እንቁላል ብቻም ትጥላለች። እነዚህ እንቁላሎች ደግሞ ላርቬ ሆነው ካደጉ በኋላ ድሮኖች ነው የሚሆኑት። ስለዚህ ፈርቲላይዝድ የሆኑት እንቁላሎች ወርከር ቢዝ ሲሰጡን፣ ፈርቲላይዝድ ያልሆኑት ወይንም ከስፐርም ጋር የማይገናኙት እንቁላሎች ደግሞ ወደፊት ድሮን ይሰጣሉ። እንደዚህ የንቦቹን ጾታ እየመረጠች ንግስቷ እንቁላል ትጥላለች። በቀንም እስከ 2000 እንቁላል መጣል ትችላለች። እንቁላሉን የምትጥለው ደግሞ በሰም የተሰራው የማር እንጀራ የሚባለው ሃኒ ኮምብ ውስጥ ነው። እዚህ የምታዩት እያንዳንዷ ክፍል 6 ጎን ያላት ሄክሳጎን ሲሆን እያንዳንዷ ክፍል ውስጥ አንዳንድ እንቁላል ነው የሚጣለው። እነዚህ አንዳንድ መስመሮች የምታዩት እንቁላሎች ናቸው። ቀርብንም ማየት እንችላለን። እዚህ ጋር እነዚህ ትናንሽ መዋቅሮች እንቁላሎች ናቸው። እዚህም ታያችኋላችሁ ይሄኛው ፎቶ ውስጥ። እንቁላሎቹ ሀች አድርገው ላርቬ ሲወጣ ደግሞ እነዚህ ላርቬዎቹ ናቸው። ቀስ በቀስ ላርቬዎቹ ምግብ እየተመገቡ ያድጋሉ። ካደጉም በኋላ የእያንዳንዷ ክፍተት ትዘጋለች በሰም። ከተዘጋ በኋላ ሜታሞርፎሲስ ይከሰትና አዋቂ ወይንም አዳልት ወርከር ቢ ወይንም ድሮን ይወጣል ማለት ነው። እዚህ ስዕል ላይም እንደምታዩት እቺ ንግስቷ ንብ ናት። እስቲ አክሊል ልሳልላት እንድታውቁ ንግስት እንደሆነች። እንቁላል እየጣለች ነው። እዚህ ጋር እንቁላል ጥላለች። ከዛ እንቁላሉ ከእንቁላሉ ላርቬ ይወጣል። እቺ ወርከር ቢ ምግብ ታመጣለች፣ ለላርቬው ታበለዋለች። ከዛ ላርቬው ያድጋል። በጣም ካደገ በኋላ ልክ እዚህ ጋር እንደምታዩት ትላልቁ ላርቬ ካደገ በኋላ ሰራተኛ ቢ ወርከር ቢዋ መታ በሰም ትዘጓለች ያን ክፍተት። ከዛ ሜታሞርፎሲስ ኮምፕሊት ሜታሞርፎሲስ ይከሰታል። ማለትም ከላርቬ ወደ አዋቂ ንብ ይቀየራል ማለት ነው። ይህ ኢንሴክት ይሄ ንብ ፈርቲላይዝድ ከሆነ ወርከር ቢ ነው የሚሆነው፣ ፈርቲላይዝድ ካልሆነ ደግሞ ድሮን ነው የሚሆነው ማለት ነው። ንግስቷ በእንደዚህ መልኩ ለሶስት እስከ 5 ዓመት እየሰራች ልትኖር ትችላለች። ንግስቷ ስትሞት ወይንም ማምረት ስታቆም እነዚህ ወርከር ቢዎች አንድ ፈርቲላይዝድ የሆነ ላርቬ ይመርጡና ያንን ላርቬ ልዩ የሆነውን ሮያል ጄሊ የሚባለውን ምግብ ይመግቡታል። ይህ ሮያል ጄሊ የንግስት ምግብ ነው። ሮያል ማለት ንጉሳዊ ማለት ነው እና ንግስቷ የምትበላው ምግብ ነው። ይህ ምግብ ስትመገብ የተመረጠችው ላርቬ ወርከር ቢ እንደመሆን ወደ ንግስት ትቀየራለች። ከኮምፕሊት ሜታሞርፎሲስ በኋላ ንግስት ሆና ትወጣለች። ንግስት ለማግኘት ከላርቬ ወደ አዋቂ ንግስት 16 ቀን ብቻ ነው የሚፈጀው። አሁን ደግሞ ድሮኖችን እንመልከት። ድሮኖች ወንዶች ንቦች ናቸው፣ እናም በመጠን ሁለተኛ ናቸው ከንግስቲቷ ቀጥለው።
አይናቸው ደግሞ እጅግ በጣም ትልቅ ነው። እዚህ ጋር እንደምታዩት በጣም ትልቅ አይን ነው ያሏቸው። ያም ሊሆን የቻለው ዋና ስራቸው ከንግስቲቷ ጋር ተገናኝተው የሴክሹዋል ሪፕሮዳክሽን ማከናወን ስለሆነ ከአስር ሺዎች ወርከር ቢዎች መሀል ንግስቲቷን ማግኘት መቻል አለባቸው። አይደለም እንዴ? ለዛም ነው አይናቸው ትልቅ የሆነው ኩዊኗን ማግኘት እንዲችሉ። ድሮን ከኩዊኗ ጋር በሚገናኝበት ጊዜ ሜቲንግ ይባላል። እናም ድሮን ውስጥ ያለው ወንዴ ዘር ወይንም ስፐርም ወደ ኩዊኗ ይሄዳል። የድሮኑ የወንዴ አካል ወይንም ሴክሹዋል ኦርጋን ማለት እንችላለን ወይንም ብልት ማለት እንችላለን ከአንጀቱ ጋር የተጣመረ ነው ወይንም ባርብድ ነው። ባርብድ ማለት ልክ እንደ አደገኛ አጥር ጥምር ያለ ማለት ነው። እናም የድሮኑ ሴክሹዋል ኦርጋን ወይንም ብልት ልክ እንደዚህ ባርብድ ዋየር ከአንጀቱ ጋር የተገናኘ ነው። እናም በሜቲንግ ሂደት ውስጥ ወይንም ድሮኑ ከኩዊኗ ጋር በሚገናኝበት ጊዜ ሊለያይ ሲል ብልቱ ከአንጀቱ ጋር የተያዘ ስለሆነ አንጀቱም አብሮ ተጎትቶ ይወጣል። እናም ድሮኑ ይሞታል። እንደዚህ አያሳዝኑ? ሌላው ድሮን ማወቅ ያለባችሁ ነገር ድሮኖች አይናደፉም፣ ማለትም ስቲንገር ወይም የሚነድፍ ነገር የላቸውም። እዚህ ከኋላ ባዶ ናቸው። ድሮን ብትይዙ በእጃችሁ አይነድፏችሁም ማለት ነው። ያም ሊሆን የቻለው የድሮን ስራ ከኩዊኗ ጋር መገናኘት ብቻ ስለሆነ ያ ስቲንገሩ ወይም የሚነድፈው ነገር አስፈላጊ ስላልሆነ አካላቸው ላይ አይገኝም። በኔስት ውስጥ የድሮኖች ቁጥር እንደ ጊዜው ሁኔታ እንዳየሩ ሁኔታ ይቀያየራል። ለምሳሌ በክረምት ውስጥ ወይንም በብርድ ጊዜ ወይም በዊንተር ውስጥ ንቦቹ ያርፋሉ። ብዙ እንቅስቃሴ የለም፣ ምክንያቱም ምግብ ብዙ የለም፣ ይበርዳል። ዋና ስራቸው እዛው ኔስት ውስጥ መቆየት ነው። ብዙ ምግብም ስለሌለ በቁጥርም አይበዙም። ማለትም ኩዊኗ ብዙ እንቁላል አትጥልም፣ ያኔ ብዙ ላርቬ አይኖርም። ምግብ ስለሌለ ብዙ ምርት የለም። ጸጥ ብለው የሚጠብቁበት ወቅት ነው። በዚህ ጊዜ ድሮኖቹ አስፈላጊ አይደሉም፣ ምክንያቱም ከንግስቷ ጋር ግንኙነት አያደርጉም በዛ ጊዜ። ስለዚህ ጥቂት ድሮን ነው ሊኖር የሚችለው ኔስት ውስጥ ወደ 300 አካባቢ። ነገር ግን በጋ ላይ አበቦች በሚፈኩበት ጊዜ፣ ኔክታር ባለ ጊዜ፣ ንቦች ምግብ በደንብ በሚያመርቱበት ጊዜ ብዙ ብዙ እንቁላሎች ይጣላሉ። የኔስት ውስጥ ያለው የንብ ቁጥርም በጣም ይጨምራል። ስለዚህ ያኔ ድሮኖች ያስፈልጋሉ፣ ምክንያቱም ከኩዊኗ ጋር ግንኙነት እያደረጉ ብዙ እንቁላል መጣል አለበት። በዛ ጊዜ እስከ 3000 ድሮን ሊኖር ይችላል በአንድ ኔስት ውስጥ። በመጨረሻም ስለ ወርከርቢ እናያለን። ወርከርቢ ትንሾቹ ንቦች ሲሆኑ ሴቶች ናቸው፣ መሀን ናቸው። ማለትም ከድሮን ጋር ግንኙነት አያደርጉም፣ እንቁላልም አይጥሉም። ስራቸው ስራ መስራት ብቻ ናቸው። ታታሪ ሰራተኞች ናቸው እና በህይወታቸው ውስጥ የተለያዩ ስራዎች ላይ ተሳትፈው ነው የሚቆዩት። ብዙ ስራ የማይበዛበት ወቅት ማለትም ብርድ የሆነበት ዊንተር ወይም ክረምት ጊዜ ላይ እነዚህ ወርከር ቢዎች ከአራት እስከ 9 ወር መኖር ይችላሉ፣ ምክንያቱም ብዙ እንቅስቃሴ ስለሌለ ቶሎ አያረጁም። ነገር ግን በበጋ ጊዜ ማለትም አበቦች በጣም በሚፈኩበት ጊዜና ብዙ ኔክታር እና ፖለን በሚመረትበት ጊዜ፣ ማር በጣም በሚመረትበት ጊዜ ስራ በጣም ብዙ ነው እና እነዚህ ወርከር ቢዎች 6 ሳምንት ብቻ ነው የሚኖሩት። ማለትም በጣም ስለሚሰሩ በስራቸው ብዛት ደክመው ይሞታሉ። አያሳዝኑ? ስለ ቁጥራቸው ደግሞ ስናይ በክረምት ወቅት ውስጥ ቅድም እንደተናገርኩት ብዙ ስራ የለም። ስለዚህ ብዙ ንብ አያስፈልግም እና አንድ ኔስት ውስጥ ከ20 እስከ 30 ሺህ ወርከር ቢዝ ብቻ ነው የሚገኙት። ነገር ግን ስራ በሚበዛበት በበጋ ወይም በሰመር ጊዜ ላይ ግን እስከ 80 ሺህ
ወይም ከ60 እስከ 80 ሺ ወርከር ቢዝ ሊኖሩ ይችላሉ። የወርከር ቢዎች እድሜ እጅግ በጣም አጭር ቢሆንም በጣም ብዙ ስራ ላይ ተሰማርተው ይገኛሉ። ኩዊኗ ከጣለችው እንቁላል አንስቶ አዋቂ ወርከር ቢ እስኪገኝ ድረስ 21 ቀን ይፈጃል። እቺ አዋቂዋ ወርከር ቢ ብቅ ካለች ጀምሮ ስራ ትጀምራለች። ለመጀመሪያው 3 ቀን ከአንደኛው እስከ 3ኛው ቀን እቺ ወርከር ቢ ጽዳት ላይ ነው የምትሰማራው። እያንዳንዱ ክፍሎች ውስጥ እየገባች ታጸዳለች። ለሚቀጥለው ነዋሪ ንጹህ ቤት ትታተዳለች ማለት ነው። ጽዳቱ ከሶስት ቀን በኋላ ያቆምና ከ3ኛው እስከ 6ኛው ቀን ደግሞ ከፍ ያሉትን ላርቬ ማብላት ትጀምራለች። እነዚህ ከፍ ያሉትን ላርቬ ሄዳ ታበላቸዋለች። እሱም ለሶስት ቀን ነው። ከዛ ከ6ኛው እስከ 10ኛው ቀን ደግሞ እነዚህ ትናንሾቹን ላርቬ ማብላት ትጀምራለች። ንግስቲቷንም ታበላለች በዛ ጊዜ። ከ8ኛው እስከ 16ኛው ቀን ደግሞ ምግብ ሰራተኛ ናት ማለት ይቻላል። ከውጪ የሚመጡትን ንቦች የሚያመጡትን ኔክታርና ፖለን እየተቀበለች ወደ ማር ስራ ውስጥ ትገባለች። ከዛ ከ12ኛ እስከ 18ኛ ቀኖች ደግሞ በኔስት ውስጥ የተሰበረ ወይንም የተበላሸ ሰም ወይም ሃኒኮም ወይም የማር እንጀራ ካለ ትጠግናለች። አዳዲስ ክፍሎችንም ትሰራለች እና ኔስቱን ታስፋፋለች። ከ14ኛው ቀን ጀምሮ ደግሞ ከበር ላይ ሆና ኔስቱን ትጠብቃለች እንደ ዘበኝነት። ከዛ ደግሞ ወደ ውጪ በራ ፖለንና ኔክታር ለኔስቱ ታመጣለች። ይህ ስራ እጅግ በጣም አደገኛ ስራ ነው፣ ምክንያቱም ከተለያዩ የንብ ጠላት ጋር ያገናኛታል። እናም ኔስቱን ለመጠበቅ ንብ ትናደፋለች ወይንም ወርከር ቢ ትናደፋለች። የወርከር ቢ መንደፊያ ስቲንገር ይባላል። እናም ስቲንገሩ ከወርከር ቢ አንጀት ጋር ባርብድ ነው ወይንም ተጣምሯል። ወርከር ቢ ከተናደፈች በኋላ ስቲንገሩን ለማውጣት ስትታገል አንጀቷ አብረው ይወጣና ትሞታለች። ስለዚህ ኔስቱን ለማዳን ህይወቷን ትሰጣለች ወይንም ትሰዋለች ማለት ነው። አታሳዝንም? በእንደዚህ መልኩ አጭር ህይወቷን ወርከር ቢ በተለያየ ስራ ላይ ተሰማርታ ለፍታ ትኖርና ትሞታለች።